ሰላም እንዴት ናችሁ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች እንኳን ወደ ቻናል በሰላም መጣችሁ ይያልን ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ በዛሬ ቪዲዮአችን የምናየው በመንሸላበት ጊዜ የማካተል ስሜት መሰማት መፍትያቸው ችግሩ ምልክቶቹ ምንድናቸው የሚለውን እምንዳስ ይሆናል እስከመጨረሻው ድረስ አብራችሁን ቆዩ ቪዲዮውን ላይክ አድርጋችሁ ጀምሩ ተወዱታላችሁ ወዳድማጆች ብዛት ያላችሁ ጤና ነክ ቪዲዮ መስራታችን ይታወቃል ያላያችሁቸው ቪዲዮዎች ከዚህ በፊት የተለቀቁ ማየት የምትፈልጓቸው ካሉ ሊንኩ ከስር አለ መመልከት ትችላላችሁ ወይም ውስጥ ገብታችሁ ቻናላችን ጋር ቪዲዮስ ፕሌሊስት ሚለው ጋር ማግኘት ትችላላችሁ ማየትም ሼር ማድረግም ትችላላችሁ መረጃ ተለጥሎ በመልክበት ጊዜ እንዲደርሳችሁ የኖቲፊኬሽን ደወል መጫን ይኖርባችኋል እንግዲህ ወዳድማጆቻችን በመንሸላበት ጊዜ የህመም ስሜት መሰማት ወይም የማቃጠል ስሜት መሰማት ዲሲዩሪያ ብለን እንጠራው ነው ይሄ ማለት ሜቢ ማቃጠል ወይም ደግሞ ዲፊካልት ኦፍ ዩሪን ለመሽናት መቸገር ማለት ነው ስለዚህ ሽንት በመንሸላበት ጊዜ የህመም ወይም የማቃጠል ስሜት መሰማት ያው ዲሲዩሪያ ይባላል ይህ የማቃጠል ስሜት በመንሸላበት ጊዜ ወይም ከሸናን በኋላ ሊያመን ይችላል ሊከሰት ይችላል ይህ ችግር በተፈጥሮዊ መራቢያ አካል አቀማመጥ ምክንያት በሴቶች ላይ በብዛት ይከሰታል ምክንያቱም ብዙ ጊዜ ዩሬተራ ብለን እንጠራው የሽንት መውጫ ቱቦ ነው የወንዶቹ ወደ 20 ሴንቲ ሜትር ሲረዝም የሴቶቹ ደግሞ 5-7 ሴንቲ ሜትር ነው በጣም አጭር ነው ስለዚህ በዚህ ባላቸው ልዩነት ምክንያት ተሎ ኢንፌክሽን ባክቴሪያ ምናምን ላይ ሂዶ ስለሚያጠቃቸው በብዛት ሲጠቁ ሴቶች ይታያል ሴቶች አጭር የሽንት ፊኛ ቱቦ አላቸው ከሽንትን ከሽንት ፊኛ ወደ ውጭ የሚያወጡ ማለት ነው እና የሽንት ቧንቧ ስርዓት ከሰገራ መውጫ ቀዳዳና ከሴት አባላት ዘር የግንኙነት አካል ጋር በቅርብ ርቀት ተጠጋግተው መኖራቸው ተለተሉ ለኢንፌክሽን ሊጠቁ ሊያደርግ ይችላል ማለት ነው ሽንት ከሸናን በኋላ ለምን ያቃጥለናል የሚል ጥያቄ ቢኖርን ምክንያቱም የማቃጠል ስሜት ከኢንፌክሽን ጋር የተያያዘ ነው ኢንፌክሽኑ በማንኛውም የሽንት ቧንቧ ስርዓት ክፍል ውስጥ ሊከሰት ይችላል በአንድ ክፍል ላይ ከጀመርን በኋላ ኢንፌክሽኑ የሆነ ክፍል ላይ ከጀመረን ካልታከምነው ወደ ተለያዩ ክፍሎች ሊዛመት ይችላል በዚህም ኢንፌክሽን ዩሬተራ የሚባለው የውጭኛውን የሽንት ቱቦ የሽንት ፊኛ ብላደር ለምንጠራው ዩሬተር የሽንት ፊኛንና ኩላሊትን የሚያገናኘው ክፍል ራሱ ኩላሊትን የማጥቃት እድል አላቸው ማለት ነው አንዱን አጥቶ ወደ ሌላው የመሄድ እድል አለው ስለዚህ ከመጀመሪያው አካባቢ ጀምሮ ወደ ላይ እስከ ኩላሊት ድረስ ሊሄድ ይችላል ሽንት ከተሸና በኋላ የማቃጠል ስሜት የሚሰማው ከሆነ የሚከተሉት ምክንያቶች ሊሆን ይችላል ወይም በሽታዎች የሚከተሉት በሽታዎች እንደ ምክንያት ሊሆን ይችላል የመጀመሪያው የሽንት ማቃጠል ወይም ህመም የሚያመጣ በሽታ የሽንት ቧንቧ ኢንፌክሽን ይባላል ወይም ዩሪናሪ ትራክት ኢንፌክሽን እንላው ይህ የሽንት ቧንቧ ኢንፌክሽን በጣም ከተለመዱት ምክንያቶች ውስጥ አንዱ ነው ይህ የሽንት ቧንቧ ኢንፌክሽን መነሻ ወደ ሽንት ስርዓት የመግባት እድል ባገኙ ባክቴሪያዎች ምክንያት ይከሰታል ያ ማለት በማንኛውም ሁኔታ ከሽንት ቱቦ እንዲገው እድል ባገኙ ባክቴሪያዎች በአካባቢው ኖረው ቀጥታ በዩሬተራ አድርገው ወይም በሽንት ቱቦ አድርገው ወደ ውስጥ ገቡ በቃ የሽንት ቧንቧ ኢንፌክሽን ይከሰታል ማለት ነው በባክቴሪያዎች ከዚህም ወደ ተያያዙ የሰውነት ክፍሎች ዩሬተራ ይዛመታሉ መጀመሪያ ወደ ዩሬተራ ወደሚባለው ከዛ ወደ የሽንት ፊኛ ከዛ ዩሬተር ወደሚባለው ከዛ ኩላሊት ኪድኒ ወደሚባለው ሊዛመቱ ይችላሉ የታችኛው የሽንት ቧንቧ ኢንፌክሽን ሌሎች ምልክቶች የሚከተሉት ናቸው ታችኛው አካባቢ የሽንት ቧንቧችን ላይ ኢንፌክሽን ካለ እነዚህ ምልክቶችን ያሳያል የሆድ ህመም ወይም በሚሸኑበት ጊዜ ህመም ፒንክ ወይም ቀይ ቀለም ያለው ሽንት ከወትሮው ለየት ያለ ጥሩ ያልሆነ ሽታ ያለው ሽንት የሽንት ፉኛው ባዶ ቢሆን እንኳን ለመሽናት መጣደፍ መቸኮል የጀርባ ህመምና አጠቃላይ የህመም ስሜት መሰማት በዳሊ አካባቢ የምቾት ማጣት ስሜት ሊኖር ይችላል ማለት ነው ይህ ኢንፌክሽን ከሽንት ቧንቧ መስመር ካለፈ ለምሳሌ ወደ ኩላሊት ከተዛመተ ምልክቶቹ በደንብ ይወጣሉ እነዚህ ምልክቶች መካከል ትኩሳት የጀርባ ህመም የጎን ወይ ሜዳሊ አካባቢ ህመም ማቅለሽለሽ ማስመለስና ተቅማጥ ናቸው ለሽንት ቧንቧ የሚያጋልጡ ምክንያቶች የሚከተሉት ናቸው አንደኛ በእድሜ የገፋ ሰው መሆን እድሜያችን ከፍ ማለት ሊያጋልጠን ይችላል ለሽንት ቧንቧ ኢንፌክሽን ሁለተኛ የስኳር በሽተኛ መሆን ሴት መሆን በራሱ ያው ቅድም እንዳልኳችሁ የሽንት ቧንቧቸው አጭር ስለሆነ ተሎ ባክቴሪያዎች ወደ ላይ ወጥተው ኢንፌክሽን የመመስረት ይችላልላቸው የኩላሊት ጠጠር ያለባቸው ሰዎች ላይ እርጉዝ ሴቶች ላይ በመጠን ትልቅ የሆነ የፕሮስቴቲት ያላቸው ሰዎች በተለይ በእድሜ የገፉ ሰዎች ነው ፕሮስቴቲት ያቸው ከፍተኛው ሰዎች ለሽንት ቧንቧ ኢንፌክሽን የመከረት ይችላልላቸው የሽንት መሽኛ ቱቦ ወይም ካቴተር የተገጠመላቸው ሰዎች ለየሽንት ቧንቧ ኢንፌክሽን የመከረት እድላቸው ከፍተኛ ነው ሁለት በግብረ ስጋ ግንኙነት የሚተላለፉ በሽታዎች በግብረ ስጋ ግንኙነት የሚተላለፉ በሽታዎች አሉ ያ ማለት በእንግሊዘኛው sexually transmitted infection ወይም sexually transmitted disease ብለን እንጠራቸው ናቸው እነዚህ በግብረ ስጋ ግንኙነት የሚተላለፉ በሽታዎች በተመሳሳይ መንገድ ልክ እንደ ቅድም የሽንት ቧንቧ ኢንፌክሽን እንዳልናቸው ሁሉ የሽንት ማቃጠልን ያመጣሉ ባክቴሪያዎች በመንሸናበት ጊዜ የማቃጠል ስሜት ለመከሰቱ ቀጥተኛ ተሳታፊዎች ናቸው ይህም የብልት herpes chlamydia እና ጨብጥ ይጠቀሳሉ ሌሎች ከግብረ ስጋ ግንኙነት ኢንፌክሽን ጋር የሚያያዙ ምልክቶች አሉ እነዚህም ያልተለመደ የብልት ፈሳሽ መኖር ሌላው ከማቃጠል ስሜት በተጨማሪ የማሳከክ ምልክትም ይኖራል ሌላው እንግዲህ ህመም ወይም የማቃጠል ስሜት እንዲሰማን ከሚያደርጉ ሶስተኛው የመጀመሪያው የሽንት ቧንቧ ኢንፌክሽን ብለናል ሁለተኛው የግብረ ስጋ ግንኙነት የሚተላለፉ በሽታዎች ብለናል ሶስተኛው የብልት ኢንፌክሽን ነው ብልት ኢንፌክሽን ለምሳሌ እንደ ይስት ኢንፌክሽን የማቃጠል ስሜት ከማስከተላቸው በተጨማሪ በብልት አካባቢ ማሳከክና መቅላት ምልክቶች ያስከትላሉ ሌሎች የይስት ኢንፌክሽን ምልክቶች የሚከተሉትን ይመስላሉ አሁን ምን ተጠቅሳቸው ማለት ነው እነዚህ የይስት ምልክቶች እንግዲህ ያልተለመደ ነጭ አይብ የመሰለ የብልት ፈሳሽ ማውጣት በግብረ ስጋ ግንኙነት ወቅት የህመምና የማቃጠል ስሜት መሰማት በውጫዊ የብልት አካባቢ የህመምና የማሳከክ ስሜት መሰማት ናቸው አራተኛው ሽንት በመሽናበት ጊዜ ህመም የሚፈጥሩ በሽታዎች ውስጥ የዩሬተራ አቀማመጥ ወይም ዩሬተራ የምንለው ቱቦ አቀማመጡ ወይም ዩሬተራል ስትራክቸር ለምንጠራው ችግር ይሆናል ይህ ችግር በብዛት ወንዶችን የሚያጠቃ ሲሆን በዙሪያው ያሉ ስጋዎች ቀልተው በሚያብጡበት ጊዜ ወይም ጠባሳ በሚኖርበት ጊዜ ይፈጠራሉ ከዚህም ሽንት ከሰውነታችን በነጻነት ማወገድ ስለሚሳነው በሚሸኑበት ጊዜ የማቃጠል ስሜት ሊሰማ ይችላል አምስተኛው ሌሎች ምልክቶች አሉ እነዚህ ሌሎች ምልክቶች ጠንካራ ያለ የግብረ ስጋ እንቅስቃሴ ዩሬተራ እንዲቆጣ ያደርገዋል ሌሎች አካላዊ እንቅስቃሴዎች ለምሳሌ ብስክሌት ወይም ፈረስ መጋለብ ብስክሌት መንዳት በውጫዊ የብልት አካባቢ ሰበቃና ፍጭት ቁጣ እንዲፈጠር ያደርጋሉ ለተለያዩ ሳሙናዎች የሽንት ቤት ወረቀቶች አረፋማ መታጠቢያዎችና የውበት መጠበቂያዎች አለርጂ ካለቦ ከሸኑ በኋላ የማቃጠል ስሜት ሊያስከትሉ ይችላሉ ማለት ነው አሁን ይተከስናቸው በተለይ በዋና ግሩፕነት እና አምስት ግሩፖች አሉ ለነዚህ ሁሉ ከተጋለጠ በመንሸናበት ጊዜ የማቃጠል ወይም ከሸናን በኋላ የማቃጠል ስሜት ሊሰማን ይችላል ግን ሐኪምን ማማከር ያለብን ወይም ወደ ህክምና መሄድ ያለብን መቼ ነው ሚሊዮን ስናይ ከወንድ ወይም ሴት የመራቢያ አካል ውስጥ ያልተለመደ ፈሳሽ የሚወጣ ከሆነ ያ ማለት በወንድየው የመሽኛ አካል ወይም በሴቷ አካሽኛ አካል ያልተለመደ ፈሳሽ የሚወጣ ከሆነ ያ ማለት መግል ይመስለ ነገር የሚወጣ ከሆነ እሱ ችግር አለ መሄድ መቻል አለብን ወደ ህክምና ከህክምና በኋላ የህመሙና የማቃጠል ስሜቱ የማይቆም ከሆነ ህክምና ወስደን ህመሙ የማይቆም ከሆነ እንዲሁ ደግመን መሄድ መቻል አለብን በጎን ወይም በጀርባ የሰውነት ክፍል ላይ የህመምና የትኩሳት ስሜት ከተሰማ በጎናችን ወይም በጀርባችን የሰውነት ክፍል ላይ የህመም ወይም ትኩሳት ስሜት ከተሰማ ሁለተኛው ሶስተኛው ችግር ነው መሄድ ያለብን አራት የሽንት ፊኛ ወይም የኩላሊት ጠጠር በሚወጣ ጊዜ ከባድ ህመም ካለ አምስት በሽንት ውስጥ ደም ካየን ሽንት ጋር ተቀላቅሎ ደም ከወጣ ወደ ህክምና መሄድ መቻል አለብን ማለት ነው ግን እንዲህ አይነት የማመም ችግር ወይም ስንሻና ፔን የሚሰማን ከሆነ በቤታችን እንዴት አድርገን ማስተካከል እንችላለን ህመሙን ለመቀነስ ወይም ለማስተካከል ምን ማድረግ አለብን ቤት ላይ ስንል በዛ ያለ ውሃ መጠጣት በየቀኑ በደንብ ውሃ መጠጣት ከ8 እስከ 10 ብርጭቆ መጠጣት በየቀኑ ጥሩ ነው ሁለተኛው ሽንት ሲመጣ ቶሎ መሽናት ለረጅም ጊዜ ቋጥሮ አለመያዝ ሶስተኛ በጠርሙሱ ላይ በታዘዘው መሰረት አልካላይን ግራኑልስ መጠቀም አራት ፓርሰል ውሃ መጠጣት አምስት ኮምበር መመገብ ስድስት ክሬምቤሪ ጭማቂ መጠጣት ሰባት ብሉብሪስ መመገብ እነዚህ ነገሮችን ሌላው ሆርስ ራዲሽ መመገብ ነው እነዚህ ነገሮችን ብናደርግ ህመሙ ሊቀንስልን ወይም ሊጠፋልን ይችላል እነዚህ በቤት ውስጥ ምናደርጋቸው ነገሮች ናቸው ማለት ነው እነዚህ ካልተቻሉ ወደ ህክምና ተቋም መሄድ ያስፈልጋል ማለት ነው ስለዚህ እነዚህን ሆርስ ራዲሽ ብሉብሪስ ክሬምቤሪ ኩምበር ፓርሰል ውሃ መጠጣት ሌሎችም አሁን የተከሳቸው መመገብ እንዲሁም ተለተሎ መሽናት ሲመጣን ውሃ ብቻ መጠጣት ህመሙን ሊቀንሱ ወይም ሊያጠፉልን የሚችሉ ሁኔታዎች ናቸው ሶ እንግዲህ በዋናነት ስንሸና መቃጠልን ከሆነ አንዱ የሽንት ቧንቧ ኢንፌክሽን ነው የሚሆነው ወይም የአባላዘር በሽታ ሊሆን ይችላል በዋናነት እነዚህኞቹ በሽታዎች ደግሞ ቶሎ ካልታከሙ በተለይ ማቃጠሉ እንደ አዲስ የጀመረን ከሆነ ቶሎ ካልታከምን የሚጠፉ አይደሉም ችግሩ ምንድነው የሽንት ቧንቧ ኢንፌክሽኖች ዝም ካልናቸው ወደ ኩላሊታችን ሄደው ኩላሊታችን ያጠቃሉ የዚህ የአባላዘር በሽታዎች ደግሞ በግንኙነት የሚታለፉት ደግሞ ዝም ካልን ወደ ሌላ አካላት ሄደው ወደ ትቧችን ወደ መጉዳት ወደ መሃን የማድረግ ደረጃ ሁሉ ይደርሳሉ ስለዚህ ቀድሞ መታከሙ መፍትሄ መፈለጉ በጣም አሪፍ ነው ማለት ነው የቆየ ከሆነ ነው እንግዲህ እነዚህ አይነት መፍትሄዎቹ ሊያስፈልጉ ይችላል በራሱ ጊዜ ስንቆይ ህክምና ስንቶ በራሱ ጊዜ ሊጠፋ ወይም ምልክቱን ሊያቆም ይችላልና ህመም ብቻ ሊቀር ይችላል እንደዚህ አይነት ከሆነ የቤቱ ውስጥ ያሉትን ልንሞክር እንችላለን ክሩ ደርማቶች ያላያችሁዋቸው ቪዲዮዎች ካሉ ቪዲዮዎቹ ከስር አሉላችሁ ሊንኩ መመልከት ይችላልላችሁ በሊንኩ መሰረት ወይም ውስጥ ገብታችሁ ቪዲዮስ ፕሌሊስት የሚለው ጋር መመልከትም ሼር ማድረግ ይችላልላችሁ መረጃ ተለጥሎ እንዲደርሳችሁ የኖቲፊኬሽን ደወል መጫን ያስፈልጋል አዲስ ከሆናችሁ ሰብስክራይብ በማድረግ አባል መሆን ያስፈልጋል። ስላዳመጣችሁን ከልብ እያመሰገንን በሌላ ቪዲዮ በተለያየ ጤና መረጃ እስክንገናኝ ሰላም ቆዩ።